ሰላም እንዴት ናችሁ? የዘጠነኛ ክፍል ኢኮኖሚክስ ዩኒት 2 the basic economic problems and economic system የሚለው ዩኒት ላይ ነው የምንገኘው። በዚህ ቪዲዮ የዩኒቱን የመጀመሪያ ክፍል እንመማራለን። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ፣ ነባር ከሆናችሁ ደግሞ ላይክ ማድረጋችሁን እንዳትረሱ ማለት ነው። አብራችሁ ቆዩ። መልካም ቆይታ። Here we have an introduction. Obviously you have heard about economics and perhaps you have talked a lot about it in your day-to-day activity. እንግዲህ ስለ ኢኮኖሚክስ ብዙ ጊዜ ሲወራ ሰምታችኋል። በእያንዳንዱ ህይወታችን ውስጥም ስለ ኢኮኖሚክ ይወራል፣ ይታወቃል ማለት ነው። You may have a question like, what is an economic problem? What does efficient allocation means? What are human needs? This unit will answer these questions and introduce you to the fundamental concepts of economics at large scale. Look, እዚህ ጋር እንግዲህ እዚህ ላይ የተዘረዘሩ ጥያቄዎች አሉ። ኢኮኖሚክ ፕሮብለም ምንድናቸው? ኤፊሽንት አሎኬሽን ማለት ነው። ሂውማን ኒድስ ስንል ምን ማለታችን ነው? ምናምን የሚሉ ጥያቄዎች አሉ። ሶ እነዚህን ጥያቄዎች መመለስ የምንችለው በዚህ ዩኒት ውስጥ ነው ማለት ነው። So this unit focuses on the basic concept problem, the central problems of economics, እንዲሁም ኢኮኖሚክ ሲስተም የሚሉ ቶፒኮች አሉ። በእነዚህ ቶፒኮች ዙሪያ እየተመማር እንቆያለን ማለት ነው። ኦኬ ሶ እዚህ ጋር እንግዲህ ከኮንሰፕትስ ወይም ተርሞች አሉ። ቾይስ የሚላለ ኢኮኖሚክ ፕሮብለም፣ ኦፖርቹኒቲ ኮስት፣ ስኬርሲቲ፣ ሾርቴጅ፣ አሎኬሽን ኦፍ ሪሶርስ፣ choice of technique, problems of distribution, capitalism, command economy, freedom of choice, mixed economy, private property, profit motive እንዲሁም ትራዲሽናል ኢኮኖሚ የሚሉ ኮንሰፕቶች በዚህ ዩኒት ውስጥ ያሉ አዳዲስ ቁልፍ ቃላቶች ናቸው ማለት ነው። ዲፋይን ይደረጋሉ፣ በእያንዳንዱ ቶፒክ ዲፋይን ይደረጋሉ ማለት ነው ጋይስ። ስለዚህ የመጀመሪያው ቶፒካችን በዛሬው ዕለት የምናየው the basic economic problem የሚባሉትን ይሆናል። what are the basic economic problems ስንል ስኬርሲቲ አለ፣ ቾይስ አለ፣ እንዲሁም ኦፖርቹኒቲ ኮስት የሚባሉ ነገሮች አሉ። ሶ ስኬርሲቲ ምንድነው? ቾይስ ምንድነው? ኦፖርቹኒቲ ኮስት ምንድነው የሚለውን ነገር እንዳስሳለን ማለት ነው። Currently, scarcity of resources relative to unlimited human wants is a plain fact of life. እንግዲህ ስኬርሲቲ በኢኮኖሚክ ሲስተም እጅግ በጣም ትልቅ የሚባለው ፕሮብለም ነው። ምንድነው የሚለን? ስኬርሲቲ ኦፍ ሪሶርሰስ ሪላቲቭ ቱ አንሊሚትድ ሂውማን ዋንት፣ የሰው ልጅ ፍላጎት እንግዲህ ያልተገደበ ነው ወይም እልቆ ቢስ ነው። ከስኬርሲቲ ጋር ግን አይጣጣም። ስኬርሲቲ ማለት እጥረት ነው፣ ግን ከሾርቴጅ ጋር ይለያያል። እጥረት ስንል ስኬርሲቲ እና ሾርቴጅ የተለያዩ ነገሮች ናቸው። ግን ሊሚትድ የሆነ ሪሶርስ አለ፣ አንሊሚትድ የሆነ ሂውማን ዋንት አለ። እነሱ ነገሮች አይጣጣም። ኦኬ the households, producers and whole economy are faced with the problems of scarcity of natural or human made resources. look አሁን ሃውስሆልድ ምን እንደሆነ ዩኒቱ ላይ አይተናል። ፕሮዲዩሰርስ ወይም የቢዝነስ ፊርም የሚባሉት፣ እንዲሁም the whole economy የሚባለው ከምን ጋራ ችግር አለበት? ከስኬርሲቲ አይዘር ናቹራል ሊሆን ይችላል ወይም ማድ ሜድ ሪሶርስ ሊሆን ይችላሉ። እነዚህ ስኬር የሆኑ ሪሶርሶች ማለት ነው። ስለዚህ ስኬርሲቲ በሁሉም ዘርፍ አለ እንደማለት ነው፣ ወይም እጥረት ማለት ነው፣ ወይም ከሂውማን ዋንት ጋራ ባላንስ አለመሆን ማለት ነው። Consequently, it's necessary to use resources as efficient as possible. በተቻለ መጠን እንግዲህ ሪሶርሶችን በበቂ ሁኔታ መጠቀም ያስፈልጋል። if it's possible ነው፣ እስከተቻለ ድረስ ማለት ነው። In effect, resources should be allocated efficiently among the prevailing choice. Some basic economic concepts are described as follow. እንግዲህ ስለ ስኬርሲቲ፣ ስለ ቾይስ፣ ስለ ኦፖርቹኒቲ ኮስት ከታች ተቀምጠዋል ማለት ነው። ግን ስኬርሲቲን ከሞላ ጎደል እዚህ ጋር አይተነዋል። ስኬርሲቲ እጥረት ነው። እጥረት ካለ ደግሞ አንሊሚትድ ሂውማን ዋንት ስላለ ከሱ ጋራ ባላንስ አይሆንም። ከዛ ምን ያስፈልገናል ማለት ነው? ኤፊሽንት የሆነ አሎኬሽን ያስፈልጋል። ኤፊሽንት የሆነ አሎኬሽን ማለት በቂ የሆነ የሀብት ክፍፍል ወይም ድልድል እንበለው፣ ልክ እንደዛ። ስለዚህ ስኬርሲቲን ሶልቭ ለማድረግ ኤፊሽንት የሆነ አሎኬሽን ያስፈልጋል እንደማለት ነው።
ሶ እስኪ እያንዳንዳቸው እናያቸው። ስኬርሲቲ ምንድነው? ቾይስ ምንድነው? ኦፖርቹኒቲ ኮስት ምንድነው? ምናምን የሚሉ ነገሮች እናያቸው እስኪ። The first one is scarcity. The fundamental economic problem that any human society faces is the problem of scarcity. ስኬርሲቲ እንግዲህ ፈንዳሜንታል ኢኮኖሚክ ፕሮብለም ከሚባሉት ውስጥ ቀዳሚ ቦታ የሚሰጠው ነው። ስኬርሲቲ እጥረት ነው። እጥረት ስንል ከሾርቴጅ ጋር ይለያያል ብያለሁ። Scarcity refers to the fact that all economic resources that a society want to use to produce goods and services are finite or limited in supply. እንግዲህ ስኬርሲቲ ስንል ማንኛውም በዚህ ምድር ውስጥ የተሰጠን ሪሶርስ የተገደበ ነው። አንሊሚትድ አይደለም። ሊሚትድ የሆነ ሰፕላይ ነው ያለው። ለምሳሌ የሆነ ፊርም ሊሆን ይችላል or የሆነ ኢንዱስትሪ ሊሆን ይችላል ጉድስ ኤንድ ሰርቪስን ፕሮዲዩስ ለማድረግ የሚያስፈልጉ ጥሬ ዕቃ ወይም ሮ ማቴሪያሎች አሉ። እነዛ ሮ ማቴሪያሎች ሊሚትድ ናቸው። ለምሳሌ እንበልና ናቹራል የሆነ ሪሶርስ ብንወስድ ፔትሮሊየም ልንወስድ እንችላለን። ናቹራል ጋዝ ሊሆን ይችላል or something like that። እነዚህ ነገሮች ተጠቅመናቸው የሆነ ሰዓት ላይ ያልቃሉ ወይም ባጭሩ ሪኒዌብል እና ነን ሪኒዌብል የሚባሉ ሪሶርስ አሉ። ስለዚህ ነን ሪኒዌብል የሚባሉ ሪሶርሶች ስኬር ናቸው ወይም አላቂ ናቸው ማለት ነው። ኦኬ። ስለዚህ እነዚህን አላቂ ሪሶርሶች ከሂውማን ወንት ጋር አጣጥሞ መጠቀም ያስፈልጋል ማለት ነው። However, their being limited should be expressed in relation to human wants. እንግዲህ ሊሚትነስ ወይም መገደቡን የምንገልጸው ከሰዎች ፍላጎት ጋር ነው። Okay. Thus, the term scarcity reflects the imbalance between our wants and the means to satisfy those wants. እንግዲህ ስኬርሲቲ ወይም እጥረት የሚለውን ነገር የሚገልጸው ምንድነው? በሰዎች ፍላጎትና በአቅርቦት መካከል ያለው አለመመጣጠን ወይም ኢምባላንስ መሆንን ያመለክታል። ስኬርሲቲ ኦፍ ሪሶርስስ ጀነሬት ኢኮኖሚክ ፕሮብለም። እንግዲህ የሪሶርሶች ወይም የሀብት ስኬርሲቲ ወይም እጥረት ምን ጀነሬት ሊያደርግ ይችላል? ኢኮኖሚክ ፕሮብለም ወይም የኢኮኖሚ ችግር ሊፈጥር ይችላል ማለት ነው። If resources were fully abundant, there would be no economic problem at all. እንግዲህ የሆነ ሪሶርስ ኑሮ ያ ሪሶርስ በብዛት የሚገኝ ከሆነ በዛ ዙሪያ ምንም አይነት የኢኮኖሚክ ፕሮብለም አይፈጠርም። ለምሳሌ ውሃን ብንወስድ በዓለማችን ላይ ከፍተኛ የሆነ የውሃ ክምችት ነው ያለው። እኛ ያጠቃቀም ችግር ስላለብን እንዴት እንደምንጠቀም ስለማናውቀው ነው እንጂ ውሃ ለምሳሌ የውሃ ሪሶርስ ፉሊ አባንዳንት። ስለዚህ በውሃ በኩል ስኬርሲቲ የሚባል ነገር አይኖርም ማለት ነው። Note that scarcity does not mean by shortage. ስኬርሲቲ እና ሾርቴጅ ይለያያሉ። ምናልባት በሚኒንግ ትርጉማቸውን ስታዩ ሁለቱም እጥረት የሚል ትርጉም ልታገኙ ትችላላችሁ። ዲክሽነሪ ላይ ዲፋይን የምታደርጉት ስኬርሲቲ and shortage. A good is said to be scarce if the amount available is less than the amount of people wish to have at their price. እንግዲህ ስኬርሲቲ ምንድን ነው? አማውንቱ ለምሳሌ የሆነ ሪሶርስ አለ። አማውንቱ ሰዎች ከሚፈልጉት በታች ሆኖ ሲገኝ ነው ስኬር የምንለው። ሰዎች ከሚፈልጉት አማውንት በታች ከሆነ that is scarcity. On the other hand, we say that there is a shortage of goods and services when people are unable to get the amount they want at the prevailing price. ተመልከቱ፣ አሁን ልዩነቱን ይዩት። prevailing price እና zero price የሚላል። ሰዎች የሆነን ነገር በዜሮ ፕራይስ ማግኘት ካልቻሉ that is scarcity. ሰዎች በተመጣጣኝ ዋጋ የሚፈልጉትን ነገር ሳያገኙ ከቀሩ that is shortage. ኦኬ። ስለዚህ ስኬርሲቲ የምንለው at zero price ነው። ሾርቴጅ የምንለው ደግሞ ፕሪቬሊንግ ወይም ተመጣጣኝ በሆነ ዋጋ እንደማለት ነው። ወይም አስፈላጊ በሆነ ዋጋ ማግኘትም ሳንችል ስንቀር that is shortage እንላለን። ለምሳሌ ምን ልበላችሁ? የሆነ ነገር በነፃ እየታደለ ነው ግን መጠኑ ትንሽ ነው። እሱ ስኬርሲቲ ይባላል። የሆነ ነገር ዋጋ አለው ተተምኖለታል
ሱቅ ላይ ልንገዛው ነው ቶሎ ሳያልቅ ሄደን እንግዛው እንላለን ያ ሾርቴጅ ነው የሚያልቅ ከሆነ ማለት ነው ስለዚህ ልዩነቷ ዜሮ ፕራይስ ኤንድ prevailing price የሚለው ነው በዋናነት a shortage is a specific and short term problem shortage ስንል ብዙ ጊዜ ስፔሲፊክ ነው ጀነራል አይደለም እናም ሾርት ተርም ነው ሊቀረፍ ይችላል ማለት ነው but scarcity ስንል ዩኒቨርሳል የሆነ ወይም ኢንድለስ የሆነ ፕሮብለም ነው ወይም ናቹራሊ የሆነ ነገር ሲፈጠር በትንሽዬ አማውንት ወይም በሊሚትድ አማውንት ሆኖ ነው ማለት ነው but shortage ስንል ለምሳሌ water shortage ልንል እንችላለን but water is full abundant in our world በአለማችን እንግዲህ ውሃ በጣም በበቂ ነው ያለው ስለዚህ በሆነ አካባቢ ላይ እጥረት ቢያጋጥም ዛት ሾርቴጅ ነው የምንለው ምክንያቱም ቆይቶ ሊቀረፍ ይችላል ለምሳሌ የኩሬ ውሃ ልንቆፍር እንችላለን ቧንቧ ልናስገባ እንችላለን በዛ ልናስወግደው እንችላለን ስኬርሲቲ ግን ሪሶርሱ ናቹራሊ ሲፈጠር አናሳ ነበረ ማለት ነው ሶ ስኬርሲቲን በዚህ ወይ አንደርስታንድ ብታደርጉት መልካም ነው ሁለተኛ ቾይስ ነው ቾይስ ወይም ምርጫ እንለዋለን ቾይስ if resources are scarce outputs will be limited ሪሶርስ ስኬር ከሆነ ወይም በመጠን ትንሽ ከሆነ አውትፑቱ ወይም ውጤቱ የተገደበ ይሆናል ሊሚትድ ይሆናል if the output is limited we cannot satisfy all our wants አውትፑቱ የተገደበ ከሆነ የኛ ፍላጎት አይሟላም ማለት ነው እንበልና ለምሳሌ እንደ ኤግዛምፕል ልንገራችሁ አሁን ለምሳሌ ስኳር እንውሰድ ስኳርን ለማግኘት መጀመሪያ የሸኮራ አገዳ ምርት ያስፈልጋል ስለዚህ የሸኮራ አገዳ ምርቱ ስኬር ቢሆን ወይም ሊሚትድ ቢሆን አውትፑቱ ሊሚትድ ይሆናል ማለት ስኳር መጠኑ ወይም የሚመረተው ስኳር ትንሽ ይሆናል ማለት ነው የሚመረተው ስኳር ትንሽ ከሆነ ደግሞ ፍላጎታችን ሳይሟላ ይቀራል we cannot satisfy all our wants so a choice must be made ስለዚህ እንደዚህ አይነት ችግሮች የሚፈጠሩ ከሆኑ ሌላ ምርጫ ውስጥ እንገባለን ወይም choice የሚባል ነገር ያስፈልጋል ማለት ነው due to the problem of scarcity individual firms and governments are forced to choose as to what outputs to produce in what quantity and what output not to produce እንግዲህ በስኬርሲቲ ምክንያት ወደ ቾይዝ እንገባለን ኢንዲቪጁዋል ቾይዝ ውስጥ ይገባል ኩባንያዎች ቾይዝ ውስጥ ይገባሉ ኢቭን መንግስት ተገዶ ቾይዝ ውስጥ ይገባል ማለት ነው የሆነ ፕሮዳክት በምን ያህል መጠን መመረት አለበት ወይም መመረት የለበትም የሚለውን ነገር መወሰን ወይም ዲሳይድ ወደ ማድረጉ ይገባል ማለት ነው in short a scarcity implies choice which in turn implies an opportunity cost ተመልከቱ አሁን በስኬርሲቲ ምክንያት ወደ ቾይዝ እንገባለን እጥረት የሆነ ነገር በጣም ሊሚትድ ከሆነ ሌላ አማራጭ እንጠቀማለን ለምሳሌ ምን ነበረ የሆነ ቀን ጠቅላይ ሚኒስቴር እንጀራ በወጥ መብላት ግዴታ አይደለም ዳቦ በሙዝ መብላት ይቻላል የሚል እንትን ነገር ተናግሮ ብዙ ተወርቶበት ነበር ስለዚህ ስኬርሲቲ ለምሳሌ የምግብ እጥረት ስለገጠመ ወደ ቾይዝ ገባን ቾይዛችን ወደ ምን መራን ወደ ሙዝ በዳቦ አመራን ማለት ነው ወደ ቾይዝ ገባን ማለት ነው ከዛ ይህ ቾይዝ የሚባለው ደግሞ ወደ ኦፖርቹኒቲ ኮስት ይወስደናል ኦፖርቹኒቲ ኮስትስ ምንድነው ዲፋይን እናደርገዋለን ወደ ታች እዚህ ጋር ሂደቱን ስናየው ስኬርሲቲ አለ ማለት ሊሚትድ የሆነ ሪሶርስ አለ ማለት ነው ሊሚትድ ሪሶርስ አለ ማለት ሊሚትድ የሆነ አውትፑት አለ ማለት ነው ሊሚትድ አውትፑት አለ ማለት አንሊሚትድ ሂውማን ዋንት ይኖራል ማለት ነው ዜን ይሄ ደግሞ ወደ ምን ያመራናል ወደ ቾይዝ ኢንቮልቭስ ኮስት ይሄ ደግሞ ወደ ምን ይወስደናል ወደ ኦፖርቹኒቲ ኮስት ይወስደናል ማለት ነው ወደ ኦፖርቹኒቲ ኮስት ለምሳሌ እንደምሳሌ የስኳርን አነሳን ቀደም የስኳር ለምሳሌ የሸኮራ ምርት ዝቅተኛ ከሆነ ወይም ስኬር ከሆነ እንደምሳሌ ሊሚትድ የሆነ ሪሶርስ አለ እንደማለት ነው ሊሚትድ የሆነ ሪሶርስ አለ ማለት ደግሞ የሚመረተው ስኳር ሊሚትድ ነው ወይም የተገደበ ነው እንደማለት ነው አልኳችሁ ይሄ ደግሞ አንሊሚትድ የሆነው ሂውማን ዋንትን
ሳቲስፋይ ያደርግም ማለት ነው። ወይም የሰው ልጅ ፍላጎቱ ይጨምራል ሞር እንደማለት ነው። ከዛ ፍላጎታችን የሚጨምርና ስኬርሲቲ ካለ ወደ ቾይስ እንገባለን። ቾይስ ካለ ደግሞ ኦፖርቹኒቲ ኮስት አለ። ኦፖርቹኒቲ ኮስት ወደ ታች እናየዋለን። ሁለት አማራጮች ይኖሩናል። ከሁለቱ አንዱን መምረጥ መቻል ማለት ነው። ከዛ አንደኛው ይመረጣል፣ አንደኛው ይቀራል እንደማለት ነው። ሶ ዋት ኢዝ ኦፖርቹኒቲ ኮስት? ምንድን ነው ኦፖርቹኒቲ ኮስት? እንግዲህ ስኬርሲቲ ጋር አይተናል። ኦፖርቹኒቲ ኮስትስ ምን ማለት ነው? In a world of scarcity, a decision to have more of one thing at the same time means decision to have less of another thing. ተመልከቱ። In the world of scarcity, እጥረት ባለበት ዓለም ማለት ነው። A decision to have more of one thing at the same time, ያ ማለት ብዙ መራጮች አንድን ነገር መምረጥ መቻል ማለት ነው። ብዙ መራጮች አንድን ነገር የሚመርጡ ከሆነ ስኬር ይሆናል ወይም እጥረት ይገጥማል ማለት ነው። means a decision to have less of another፣ ያ ማለት አንዱ ቦታ ላይ ትኩረት የምናደርግ ከሆነ ሌላኛው የመመረጥ አቅሙ ያንሳል ማለት ነው። እንበልና ለምሳሌ ሁለት ነገሮችን እስኪ ሽንኩርትንና ቲማቲምን ውሰዱ። አሁን ለምሳሌ የሽንኩርት ዋጋ ቢወደድ እና ሰው መግዛት አቅም ቢያንሰው ወደ ምን ይሄዳል? ወደ ቲማቲም ይሄዳል ማለት ነው ርካሽ ከሆነ። ወይም ጀስት ሁለት አማራጮች ይኖሩና ከሁለቱ ወደ አንዱ ያደላል። ከዛ አንደኛው የመመረጡ እድሉ ዝቅተኛ ይሆናል፣ አንደኛው በብዛት ይመረጣል ማለት ነው። Thus, the value of the next best alternative, what must be sacrificed is the opportunity cost of the decision. እንግዲህ ከሁለቱ አማራጮች አንዱ ቾይስ ይደረጋል። ቤስት አልተርኔቲቭ የሚባለው ሰሌክት ይደረጋል። ስለዚህ ምን ይባላል? ኦፖርቹኒቲ ኮስት ይባላል ማለት ነው። ኦፖርቹኒቲ ኮስት። So let us define what opportunity cost means. Opportunity cost is the amount or values of the next best alternative that must be sacrificed or forgone in order to obtain one more units of the product. ምን ማለት ነው? ኦፖርቹኒቲ ኮስት ምን ማለት መሰላችሁ? ይሄ ነገር አሁን ሲተረጎም አንድ ግለሰብ ወይም ባለሀብት በሁለት ምርጫ መካከል ሆኖ አንዱን ሲመርጥና ከምርጫው ውጪ ያደረገው ወይም ያጣው እድል ማለት ነው። ይሄ ምን ይባላል? ኦፖርቹኒቲ ኮስት ወይም አልተርኔቲቭ ኮስት ይባላል። ልድገምላችሁ። አንድ ግለሰብ ወይም ባለሀብት በሁለት ምርጫ መካከል ሆኖ እንግዲህ ሁለት አልተርኔቲቮች አሉ። የአልተርኔቲቭ ኮስት የሚያልነውም ለዛ ነው። በሁለት ምርጫ መካከል ሆኖ አንዱን ሲመርጥ እና ከምርጫ ውጭ ያደረገው ወይም ያጣው እድል ነው ኦፖርቹኒቲ ኮስት የሚባለው። ለምሳሌ አንድ ባለሀብት ያለውን መሬት አሁን ባለው ዋጋ ልሽጠው ወይስ ዋጋው ሲጨምር ልሽጠው ብሎ በማሰብ እና አሁን ለመሸጥ ቢወስን፣ ተመልከቱ፣ መሬት አለው አንዱ ባለሀብት። ከዛ አሁን ባለው ዋጋ ልሽጠው ወይስ በሚቀጥለው ዋጋ ልሽጠው ብሎ አሰብ እና አሁን ባለው ዋጋ ለመሸጥ ቢሞክር እና በሚቀጥለው ዓመት ዋጋው 100% ቢጨምር የዚህ ግለሰብ ኦፖርቹኒቲ ኮስት ቀድሞ በመሸጡ ያጣው 100% ትርፍ ነው። አይታችኋል? ሁለት ምርጫ ይሰጣችኋል። ከሁለት ምርጫ አንዱን ትወስዳላችሁ። ያልመረጣችሁት ወይም ያጣችሁት እድል ኦፖርቹኒቲ ኮስት ይባላል። ሌት ሚ ጊቭ ዩ አናዘር ኤግዛምፕል። ሌላ ምሳሌ ልስጣችሁ። አንድ ወንደላጤ ያለን በል። አንድ ወንደላጤ ማስተሩን ከያዝኩ በኋላ ላግባ ወይስ አግብቼ ማስተሬን ልማር ብሎ ምርጫ ውስጥ ቢገባና ማግባትን መርጦ በገንዘብ እጥረት በቀጣይ ሳይማር ቢቀር ለግለሰቡ ማግባቱ ኦፖርቹኒቲ ኮስት ይሆንለታል ማለት ነው። ተመልከቱ፣ የሆነ ወንደላጤ አለ። ያ ወንደላጤ ሁለት ምርጫዎች አሉት። አንደኛ ማስተሬን ተምሬ ሳገባ ላግባ፣ ተምሬ ሳበቃ ላግባ ወይስ ካገባው በኋላ ማስተሬን ልማር ብሎ ሁለት ምርጫዎች ኖሩት። አይ ላግባና ማስተሬን እማራለሁ ብሎ አገባ እንበል እና ካገባ በኋላ በገንዘብ እጥረት ምክንያት ማስተሩን ሳይማር ቢቀር ለግለሰቡ ማግባቱ ኦፖርቹኒቲ ኮስት ይባላል ማለት ነው። ምክንያቱም በማግባቱ ምክንያት ሳይማር ቀርቷል። በአጭሩ እዚህ ላይ ግራ እንዳትጋቡ፣ ሁለት ምርጫዎች አሉ። ከሁለት ምርጫዎች
አንዱን ትወስዳላችሁ ሳትመርጡት የቀራችሁት ኦፖርቹኒቲ ኮስት ይባላል ማለት ነው። ኦኬ እዚህ መጽሐፉም ላይ ሌላ ምሳሌ አለ። For example, suppose the country spends all of its limited resource on the production of clothes or computers. አሁን ይህን ሀገር ሊሚትድ የሆነ ሪሶርሱን በልብስ ምርትና በኮምፒውተር ምርት ላይ ስፔንድ አደረገ ወይም አጠፋ እንበል። If a given amount of resource can be produced either 1 meter of clothes or 20 computers. አሁን እንግዲህ a given amount of resource ስንል የሆነ ሪሶርስ ልብስና ኮምፒውተር ነው። እንግዲህ ልብሱ ባለ 1 ሜትር ልብስ እንዲሁም 20 ኮምፒውተሮችን ቢያመርት then the opportunity cost of 1 meter of clothes is the value of 20 computers. ያ ማለት the opportunity cost of 1 meter of clothes ማለት ለምሳሌ 1 ሜትር ክሎዝ ሰሌክት ብናደርግ ወይም ብንመርጥ ያልመረጥነው ማን ነው? 20 ኮምፒውተር። ስለዚህ 20 ኮምፒውተር opportunity cost ነው ማለት ነው። ወይም 20 ኮምፒውተር ሰሌክት ብናደርግ 1 ሜትር ኦፍ ክሎዝ ኦፖርቹኒቲ ኮስት ነው ማለት ነው። ባጭሩ ሰሌክት ያልተደረገው ወይም ያልተመረጠው ኦፖርቹኒቲ ኮስት ይባላል ማለት ነው። ወይም ያጣነው እድል እንደማለት ነው። አንደኛውን በመምረጣችን ያንኛውን አተናልና ኦፖርቹኒቲ ኮስት ነው። ወይም ባጭሩ ሱቅ ሄዳችሁ ሊሆን ይችላል ወር የሆነ ነገር ልትገዙ ሄዳችሁ ልብስ ሊሆን ይችላል። ለምሳሌ ሁለት ደስ የሚሉ ልብሶች አይታችሁ ወይም ሁለት ደስ የሚሉ ጫማዎች አግኝታችሁ ግን በገንዘብ እጥረት ምክንያት አንደኛውን ብትገዙት ግን ሁለቱንም መግዛት ተፈልጉ ነበር እኮ ሶ ያልገዛችኋት ጫማ ኦፖርቹኒቲ ኮስት ነች። ምናልባት አሪፍ ጫማ ልትሆን ትችላለች። ያኛውን ስለገዛችሁ ያልገዛችሁትን አጣችሁት ማለት ነው። ያጣችሁት እድል ነው ባጭሩ። ይሄ የሆነበት ደግሞ ምንድነው? ስኬርሲቲ ነው። እጥረት አለ። እጥረት የገንዘብ እጥረት አለባችሁ። ሁለቱንም ያልገዛችሁበት ምክንያት ገንዘብ እጥረት ስላለባችሁ ስለዚህ ከሁለት አንዱን ትመርጡ ትገደዳላችሁ። ያልመረጣችሁት ኦፖርቹኒቲ ኮስት ይባላል ማለት ነው። ሶ ኦፖርቹኒቲ ኮስትን በዚህ ወይ እንድትረዱ ትፈልጋለሁ። ከዚህ በላይ ሌላ ማብራሪያ ልጨምራችሁ አልችልም። Note the following points about opportunity cost. ስለ opportunity cost እዚህ ጋር ኖቶች አሉ። የመጀመሪያው it is measured in terms of goods and service but not in terms of money. በጉድስ ኤንድ ሰርቪስ ነው ብዙ ጊዜ ዲተርማይን የሚደረገው ወይም ሜዠር የሚደረገው እንጂ በገንዘብ አይደለም። It should be in line with the principle of substitution of one activity for the other. እንግዲህ substitution የሚባል ወይም መተካካት የሚባል ነገር አለ። ስፔሻሊ ሁለት ምርቶች ወይም ሁለት ነገሮች ይኖራሉ። ከሁለት አንዱ ነው ሰብስቲት አድርገን ወይም ተክተን የምንወስደው ማለት ነው። ሁለቱንም አንወስድ። እንደነገርኳችሁ እንጀራ መብላት ግዴታ አይደለም። ዳቦ በሙዝ መብላት ይቻላል። ስለዚህ እንጀራ ተታችሁ ዳቦ በሙዝን ብትመርጡ እንጀራ ኦፖርቹኒቲ ኮስታችሁ ነው ወይም ከእንጀራ የምታገኙት ጥቅም ኦፖርቹኒቲ ኮስት ነው። አይ ዳቦ በሙዝ አልወድም ብላችሁ እንጀራ ኑሯችሁ እንጀራ ከበላችሁ ዳቦ በሙዝ ላይ የምታገኙት ጥቅም ይቀራል። that is opportunity cost እንለዋለን ማለት ነው። To sum up, when the opportunity cost of an activity increase, people substitute other activities in its place. እንግዲህ when opportunity cost of an activity increase ያደርግ opportunity cost በጨመረ ቁጥር ሰዎች ምን ያደርጋሉ? በዛ ባጡት ፈንታ ሌላ ነገር በመተካታቸውን ይቀጥላሉ ማለት ነው። ኦኬ In effect, the cost of producing a quantity of commodity is measured in terms of quantities of some other commodity that could have been produced in its place. In short, opportunity cost comes into being due to the problems of scarcity of resources and the fact that resources have alternative use. So ባጭሩ opportunity cost የሚለው ነገር የመጣ ከምን ተነስቶ ነው ካል ከscarcity of resource ነው ወይም scarcity of resource leads to choice leads to opportunity cost የሚል ነገር ይኖራል ማለት ነው። በዚህ ወይ እንድትረዱልኝ እፈልጋለሁ። ኦኬ ሌላኛው ደግሞ production possibility frontier የሚል ሌላ ኮንሰፕት አለ። ምን ማለት ነው? the production possibility frontier. the production possibility frontier or curve ይባላል። ያ ማለት PPF ወይም PPC is a curve, simply curve ነው which shows the various possible combination of goods and services that the society can produce given its resource and technology. It is just
ካርቭ ብላችሁ ያዙት። በቃ ካርቭ ነው። የተለያዩ የጉድስ ኤንድ ሰርቪስስ ወይም ሸቀጣ ሸቀጦች ኮምባይን ሆነው በግራፍ የሚቀመጡበት መንገድ ነው ፒፒኤፍ ወይም ፒፒሲ የምንለው። to draw the ppf ወይም ppc we need the following assumption። እንግዲህ የምንጠቀማቸው አሳምፕሽኖች አሉ፣ ወደ 5 የሚደርሱ አሳምፕሽኖች። the first one, the quantity and quality of economic resource available for use during a year is fixed። የመጀመሪያው አሳምፕሽናችን ኳንቲቲውም ኳሊቲውም ፊክስድ እንደሆነ ነው የሚታመነው ወይም የሚታሰበው ማለት ነው። ለምሳሌ ጤፍ ብንወስድ 100 ኩንታል ከሆነ 100 ኩንታል ፊክስድ፣ ኳሊቲው ጥሩ ከሆነ ጥሩ የሆነ ኳሊቲ ያለው ብለን ነው አስዩም የምናደርገው እንጂ ሰርገኛ ጤፍ እንደዚህ ቅልቅል ማኛ ምናምን እያልን አይደለም። ፊክስድ መሆን መቻል አለበት። and ሁለተኛ there are two broad classes of output to produce over the year። ስንት ብሮድ ክላሶች አሉን? there are two broad classes of output፣ ሁለት የአውትፑት ክላሶች አሉን ማለት ነው። to produced over the year በአመት ውስጥ የተመረቱት ማለት ነው። ሁለት እንዳሉን እንቆጥራለን ወይም እንወስዳለን ማለት ነው። አንደኛው on the x axis ላይኛው on the y axis ነው የሚሰራው ማለት ነው። ሶስተኛ the economy is operating at full employment and is achieved full production or efficiency። ምንድነው አስዩም የሚደረገው? ሌላኛው ነገር the economy is operating at full employment፣ ልክ full employment እንዳለ ተደርጎ ነው ኦፕሬት የሚደረገው። እንዲሁም አቺቭ የሚደረገው ደግሞ full production ወይም efficiency እንዳለ፣ efficiencyውም employmentውም full እንደሆነ ተደርጎ አስዩም ይደረጋል። አራተኛ technology does not change during the year። በአንድ አመት ውስጥ እንግዲህ ያንን ፕሮዳክት ወይም ሰርቪስ and good ፕሮዲዩስ እናደርግ የተጠቀምነው ቴክኖሎጂ አንድ አይነት ነው፣ የተቀየረ ነገር የለው። ኦኬ ለምሳሌ የሆነን ነገር ፕሮዲዩስ ማድረግ ከፈለግ ፕሮዲዩስ ያደረግንበት ቴክኖሎጂ ወይም ቱል ወይም ማሽን ተመሳሳይ ነው፣ አንድ አይነት ነው በአመቱ ውስጥ ማለት ነው። some inputs are better adapted to the production of one good than to the production of the other ወይም ስፔሻላይዜሽን ይባላል። አንዳንድ ኢንፑቶች ለሆነ ፕሮዳክሽን ቤስት ናቸው ወይም ቤተር ናቸው፣ ለሌሎች ደግሞ ጥሩ አይደሉም ብለን አስዩም እናደርጋለን። ያ ማለት ለምሳሌ እንጀራ ለመጋገር የሚያስፈልጉን ኢንፑቶች አሉ፣ ላይክ ስንዴ ሊሆን ይችላል፣ በቆሎ ሊሆን ይችላል፣ ጤፍ ሊሆን ይችላል፣ ኢቭን የገብስ እንጀራ አለ። ስለዚህ ለእንጀራ ጥሩ የምንለው ማን ነው ካል ጤፍ is the better፣ ጤፍም ቤተር ነው ማለት ነው ከስንዴ ከገብስ ምናምን አንፃር ማለት ነው። እሱ ስፔሻላይዜሽን ይባላል። እንደዛ አድርገን አስዩም እናደርጋለን። 5 አሳምፕሽኖች አሉ። suppose a hypothetical economic produces food and computer given its limited resource and available technology። ምሳሌውት የሆነ ዘርፍ ወይም የኢኮኖሚ ዘርፍ ምን ፕሮዲዩስ አደረገ? ፉድ እና ኮምፒውተር ባለው ሪሶርስ ተጠቅሞ ወይም ባለው ሊሚትድ ሪሶርስ ተጠቅሞ እንዲሁም በተገኘው ቴክኖሎጂ ማለት ነው። ስለዚህ ላይ ባየናቸው አሳምፕሽኖች መሰረት ይህ ቴክኖሎጂ አመቱን በሙሉ አይቀየርም፣ አንድ ቴክኖሎጂ ነው የምንጠቀመው። ሪሶርሱም ቢሆን ኳሊቲው እና ኳንቲቲው ደሴም ነው ብለን ነው የምንሄደው። ስለዚህ ይህንን ቴብል ይዩት። ታይፕስ ኦፍ ፕሮዳክት ፉድ ኤንድ ኮምፒውተር ነው ሊመረት የተፈለገው። ዩኒቱ በሜትሪክ ቶን ነው የሚለካው ፉዱ፣ ኮምፒውተር ደግሞ በነምበር ነው። ፕሮዳክሽን አልተርኔቲቭ እንግዲህ አልተርኔቲቭ ፕሮዳክሽን ፖሲቢሊቲ ኦፍ ሰርቴን ኔሽን ነው የሚለው። ዴን ኤ አልተርኔቲቭ 500 ሜትሪክ ቶን ፉድ እና 0 ኮምፒውተር። 500 ሜትሪክ ቶን ተተመረተ ኮምፒውተር አይመረትም፣ ገንዘቡ አይበቃም ማለት ነው። ቢ አልተርኔቲቭ 420 ሜትሪክ ቶን አምርቶ 500 ኮምፒውተሮችን ማምረት ይችላል። ሲ ደግሞ 320 ሜትሪክ ቶን ፉድ ኤንድ 1000 ኮምፒውተር። ዲ 180 ሜትሪክ ቶን ፉድ ኤንድ 1500 ኮምፒውተር። ኤንድ ኢ ምንም ፉድ የለም እንዲሁም 2000 ኮምፒውተሮችን ማምረት ይችላል። አሁን ይሄንን እንዴት አድርገን በፒፒኤፍ ወይም በፒፒሲ ካርቭ እናስቀምጠው ካል እዩት። እዚህ ጋር እንግዲህ የዋይ አክሲስ ካርቭ ማን ነው? የዋይ አክሲስ ፉድ ብንልና የኤክስ አክሲስ ደግሞ ኮምፒውተር ነው ብንል፣ እዚህ ላይ አሳምፕሽናችን ላይ ስንሄድ there are two broad classes of output to be produced over the year ያላቸው ሁለት ፕሮዳክት፣ አንደኛው ፉድ አንደኛው ኮምፒውተር ነው። ሌሎችም ቢሆኑ ሁለት ናቸው። አንደኛው በኤክስ አክሲስ አንደኛው በዋይ አክሲስ ይቀመጣል።
ስለዚህ ማንን ከማን እናገናኛለን? ለምሳሌ 0 ኮምፒውተር ከ500 ፉድ ጋራ ነው። 0 ኮምፒውተር ከተመረተ 500 ሜትሪክ ቶን ፉድ እዚች ጋር ፖይንት አደርጋለሁ። 500 ኮምፒውተር ከተመረተ 420 ሜትሪክ ቶን ፉድ እዚች ላይ ቢ ላይ ምልክት አደርጋለሁ። ከዛስ 1000 ኮምፒውተር ከተመረተ 320 ሜትሪክ ቶን ፉድ ይመረታል። እዚች ጋር ምልክት አደርጋለሁ። 180 ሜትሪክ ቶን ፉድ ከማን ጋር? ከ1500 ኮምፒውተሮች ጋር። እንዲሁም 0 ሜትሪክ ቶን ፉድ ከተመረተ ከ2000 ኮምፒውተር ጋር እኩል ነው። ከዚህን ነገር ስታገናኙት ይህንን ቀዩን ላይን ይሰጣችኋል። ይህ ከርቭ ምን ይባላል? ፒፒኤፍ ወይም ፒፒሲ። ያ ማለት ፕሮዳክሽን ፖሲቢሊቲ ፍሮንቲየር ከርቭ ፎር ኤ ፉድ ኤንድ ኮምፒውተር ማለት ነው። Note the following points. All points on the curve are both attainable and efficient. እንግዲህ ፖይንቶችን ውሰዱ። All points on the curve are both attainable and efficient. Any points inside the curve, for example, point Q ለምሳሌ ብትሆን is attainable but inefficient. Any points outside the curve, for example, point R is unattainable and not efficient ማለት ነው። ስለዚህ efficient የምንለው በዚህ ፖይንት ላይ ያሉ ነገሮችን ነው። attainable efficient ውስጥ ያሉ ነገሮችን attainable but efficient አይደሉም። ውጭ ያሉ ግን ሁለቱንም አይደሉም ብለን እንወስዳለን ማለት ነው። ኦኬ and the PPF describes 3 important concepts. The first one is the concept of scarcity. 3 ኮንሰፕቶችን ያስዘናል። Even if society employs all of its resources and use them optimally, it cannot produce an infinite amount of output. እንግዲህ ተመልከቱ፣ ሁለት አማራጭ ነው እየተመረተ ያለው ኮምፒውተር ወይም ፉድ። ኢቭን ፉዱን ትተን ኮምፒውተር እናምርት ብንል ኢንፋይናይት አማውንት ኦፍ ኮምፒውተር ማምረት አንችልም። ኮምፒውተሩን ትተን ፉድ እናምርት ብንልም ኢንፋይናይት የሆነ አማውንት ኦፍ ፉድ ማምረት አንችልም። ስለዚህ ሊሚትድ ነው ወይም ስኬርሲቲ ያለ ማለት ነው። ቢ the concept of choice. Any movement along the curve denotes a shift in preference. እዚህ ጋር ደግሞ the concept of choice እናያለን። ምን ማለት ነው? ከሁለት አንዱ ግዴታ ቾይዝ እናደርጋለን ማለት ነው። ስኬር ሪሶርስ ካለን ወይ ፉድ እንመርጣለን ወይ ኮምፒውተር። ስለዚህ ቾይዝ የሚባል ነገር ከሁለት አንዱ እንመጥ ያዘናል ማለት ነው። ሌላው the concept of opportunity cost. When the economy produces on the PPF, producing more of one good necessities, sacrificing some of the other, as reflected by PPF's downward slope. እዚህ ጋር እንግዲህ የምንረዳው ምንድነው? ከኦፖርቹኒቲ ኮስት ጋር የተገናኘው ምንድነው ካል ሁለት አማራጮች ናቸው ያሉን። ከሁለት አማራጮች አንዱን እንመርጣለን። አንዱን ስንመርጥ አንዱ ላይ ሳክሪፋይ እያደረግነው ወይም እየገደልነው እየተውነው ነው ማለት ነው። ስለዚህ ያ የተውነው ነገር ምን ይባላል? ኦፖርቹኒቲ ኮስት እንለዋለን ማለት ነው። ስለዚህ ስኬርሲቲ ኮንሰፕት እናይበታለን በዚህ ግራፍ፣ ኮንሰፕት ኦፍ ቾይዝ እናይበታለን፣ እንዲሁም ኮንሰፕት ኦፍ ኦፖርቹኒቲ ኮስትን እናይበታለን ማለት ነው። ጠቅለል ስናደርገው እንግዲህ ስኬርሲቲ ምንድነው? ሊሚትድ የሆነ ሪሶርስ መኖር እና አን ሊሚትድ የሆነ ሂውማን ወንት አለ። ሁለቱ ነገሮች ሳይተጣሙ መቅረት እና ምን ማለት ነው? አቴሮ ፕራይስ ነው የሚለው። አቴሮ ፕራይስ ላይ የምንፈልገውን ነገር ማግኘት አለመቻል ስኬርሲቲ ነው። ሾርቴጅ የምንለው ደግሞ ሾርት ተርም ነው፣ እንዲሁም ቴምፖራሪ ፕሮብለም ነው። እንዲሁም ሾርቴጅ የምንለው ፕሪቬሊንግ ኮስት ወይም ፕራይስ ላይ ሳናገኘው ስንቀር እንደሆነ አይተናል ማለት ነው። ዜን ኔክስት የምናየው ደግሞ ካልኩሌሽን ፓርት ነገር እናያለን። Opportunity cost increases when we produce more of one goods because economic resources are not completely adapted to alternative use or specialization effect. ስለዚህ ኦፖርቹኒቲ ኮስትን ኢንክሪዝ ለማድረግ ምን ማድረግ አለብን? ከሁለት አንዱ ሞር ፕሮዲዩስ ማድረግ መቻል አለብን። አይታችኋል። we produce more of one goods because economic resources are not completely adapted ይላል። ሶ ምን ማለት ነው? ከሁለቱ ፕሮዳክሽኖች ወይም ሁለት ስናመርት አንደኛው ሞር ከሆነ ኦፖርቹኒቲ ኮስቱ ኢንክሪዝ ያደርጋል። ወይም ባጭሩ
አንደኛው የበለጠ ከሆነ ቾይዛችን ወደ ተሻለው ይሆናል ማለት ነው። ግን ሁለቱም ኢኳል አካባቢ ከሆነ አንደኛውን ሎዝ የማድረግ እድላችን ሰፊ ነው። ኤኒሃው ኦፖርቹኒቲ ኮስት ካን ቢ ኮስት ኦፍ ኤ ጉድ ካን ቢ ካልኩሌትድ አስ opportunity cost of a good which is equals to the amount of next best alternative sacrificed over the amount of good gained። አሁን the amount of next best alternative sacrificed ማለት ሁለት አማራጭ ኖሮን አንዱን መረጥ ነው። ከዛ ሳንመርጠው የቀረነው ጥሩ ነገር ሆኖ ሊሆን ይችላል። ስለዚህ ያን ጥሩ ነገር ሲካፈል ላገኘ ነው ወይም ለመረጥ ነው እንበል። ልክ በእንደዛ አይነት ወይ ካልኩሌት ይደረጋል። ምሳሌዎች ስላሉ ሞር ይገባናል በምሳሌ ስናየው። referring to table 2.1 above, if the economy is initially operating at point B, what is the opportunity cost of producing one more units of computer? አሁን ከላይ ያለ ቴብል አለ፣ እዚህ ጋር ያየነው ቴብል። ይህን ቴብል መሰረት በማድረግ እዚህ ላይ ምሳሌ እንድንሰራ ነው የተጠየቅነው። ምንድነው የሚለው? ቴብሉን ሪፈር በማድረግ if the economy is initially operating at point B, ከፖይንት ቢ ቢጀምር፣ ፖይንት ቢ ማለት ከዚህ ማለት ነው 420 ሜትሪክ ቶን ፉድ እና 500 ኮምፒውተር የሚል ምርጫ ቢኖረን እና ከዚህ ቢጀምር what is the opportunity cost of producing one more units of computer? ሌላ more units of computer አንድ ተጨማሪ ኮምፒውተር የማምረት opportunity ኮስታችን ምን ያክል ነው? moving from the production alternative B to C, አሁን ከቢ ወደ ሲ እንጓዝ። ስለዚህ opportunity cost which is equals to 320 ሲቀነስ 420 ሲካፈል ለ1000 ሲቀነስ 500 አድርገን እንሰራለን። ይሄ ግን ኔጌቲቭ እንዳይመጣ opportunity cost ፖዚቲቭ መምጣት ስላለበት ምን ያስፈልጋል ማለት ነው? አብሶሉት ቫልዩ ማስገባት ወይም ማግኒቲዩዱን መውሰድ ያስፈልጋል ማለት ነው። አሁን 320 320 ሲቀነስ 420 ያ ማለት ከሲ ሲቀነስ ቢ ማለት ነው። ሲካፈል አሁንም ከሲ ላይ ቢን መቀነስ 1000 ሲካፈል ለማን ነው ሲቀነስ ለ500። አሁን 320 ሲቀነስ 420 ሲካፈል 1000 ማን ነው አወዛገብኳችሁ። 320 ሲቀነስ 420 ሲካፈል 1000 ሲቀነስ 500 አድርገን ነው የምንሰራው። ይሁት 320 ሲቀነስ 420 ሲካፈል 1000 ሲቀነስ 500። ስለዚህ ይሄ 100 ይመጣል፣ ይሄኛው ደግሞ 500 ዜን 1/5 ማለት ነው 0.2። so the economy gives up 0.2 metric ton of food per computer። አይታችኋል። አሁን እንግዲህ 0.25 ሜትሪክ ቶን ኦፍ ዋት ኦፍ ፉድ ፐር ኮምፒውተር ጊቭ አፕ ያደርጋል ወይም ስቶፕ ያደርጋል ወይም ያጣል ማለት ነው። we talk absolute values though the opportunity cost as we are interested to interpret its magnitude። እንግዲህ እዚህ ላይ absolute value ያስገባነው ለምንድን ነው? ዋናው ዓላማችን ማግኒቲዩድን ነው ወይም ዋጋውን ነው የምንፈልገው። ስለዚህ ኔጌቲቭ መምጣት የለበትም ማለት ነው። እሱን ነገር ትረዳላችሁ። ካልኩሌት የሚደረገው በዚህ ወይ ነው። ለምሳሌ ስታርቲንግ ፍሮም ሲ ተብላችሁ ተጠየቁ ደግሞ እንዳርጋችሁ ነው የምትሰሩት። ከሲ ማለት እዩት፣ ከሲ ወደ ዲ ቢሆን ያ ማለት ከሲ ጀመረ ማለት ከሲ ወደ ዲ እየተጓዝ ነው ማለት ነው። 180 ሲቀነስ 320 ሲካፈል 1500 ሲቀነስ 1000 አድርገን እንሰራና አብሶሉት ቫልዩ አድርገን ካልኩሌት ማድረግ ከዛ ይመጣልን ቁጥር ምን እንላለን ማለት ነው? ዘ ኢኮኖሚ ጊቭስ አፕ ያገኘነው ቁጥር ሜትሪክ ቶን ኦፍ ፉድ ፐር ኮምፒውተር ብለን እንሰራለን ማለት ነው። ሌላኛው ደግሞ ኢኮኖሚክ ግሮዝ ኤንድ ፒፒኤፍን ስናይ ኢኮኖሚክ ግሮዝ which is an increase in the total output level occurs when one or both of the following condition occur። እንግዲህ ኢኮኖሚክ ግሮዝ አለ። ይህ ኢንክሪዝ ሊያደርገው የሚችለው ምን ሲሆን ነው? ከነዚህ ከአንዱ ወይም ሁለቱ ኦከር ሲያደርጉ። የመጀመሪያው increase in the quantity and quality of the economic resource። አሁን ከሁለት አንዱ ብለናል። የመጀመሪያው increase in the quantity ወይም quality of economic resource። ኳሊቲው ወይም ኳንቲቲው ኢንክሪዝ ካረገ ኢኮኖሚክ ግሮዙም ኢንክሪዝ ያደርጋል።
ወይም ሁለተኛ አድቫንስድ ኢን ቴክኖሎጂው ሲያድግ ወይም የተሻለ የሆነ ቴክኖሎጂ ስንጠቀም ኢኮኖሚክ ግሮዝ ይመጣል። ወይም ሁለቱም ነገሮች ሲሆኑ ያ ማለት ኢንክሪዚንግ ኳንቲቲ ኤንድ ኳሊቲ ኦፍ ዘ ኢኮኖሚክ ሪሶርስ አዝ ዌል አስ አድቫንስድ ኢን ቴክኖሎጂ ሲኖር ኢኮኖሚክ ግሮዝ ይኖራል ማለት ነው። ኢኮኖሚክ ግሮዝ is represented by the outward shift of the PPF as depicted in the figure below. Look, አሁን ፉድ እና ኮምፒውተር አለ። ኦልዱን ይዩት። ኦልዱ እንደዚህ ነበር ግራፉ። ኒው ፒፒኤፍ ደግሞ ያደገ ወደ ላይ ታችኋል አውትዋርድ። ለምንድን ነው እንደዚህ ሆነው? አንደኛ ኳሊቲ ኤንድ ኳንቲቲ ኦፍ ዘ ፕሮዳክት ኢንክሪዝ ስላደረገ፣ ሁለተኛ አድቫንስድ ቴክኖሎጂ ሲኖረው እንደምታዩት ግራፉ ወይም ከርቡ ወደዛ ይወጣል ማለት ነው። ኦኬ An economy can grow because of an increase in productivity in one sector of the economy. For example, improved technology applied to either food or computer would illustrated by the shift of the PPF along the y-axis or the x-axis. This is called asymmetric growth ይባላል። ተመልከቱ። አሁን ቅድም ላይ ሁለቱም እዚህ ላይ እንደምታዩት ኢኮኖሚክ ግሮዝ ኳንቲቲ እና ኳሊቲ እንዲሁም አድቫንስድ ቴክኖሎጂ ሲኖር የተፈጠረ ነው። ኮምፒውተሩን ፉዱን አብሮ ግሮ አደረገ። እዚህ ጋር ግን ከሁለት አንዱ ብቻ ለምሳሌ ፉድ ፕሮዳክሽን ግሮ ቢያደርግ እንደምታዩት የፉድ ፕሮዳክሽኑ አጠገብ ላይ እዚህ አካባቢ ወይም የዋይ አካባቢ ሽፍት አደረገ። ኮምፒውተር ብቻ ከሆነ ደግሞ እዚህ ላይ በኮምፒውተር አካባቢ ወይም ኤክስ አክሲስ ላይ ግሮ አደረገ ማለት ነው። የምታዩት ወደዚህ የሰፋው ከፉዱ ላይ አልሰፋም ማለት ነው። ሶ ኢፌክት ኦፍ ቴክኖሎጂካል አድቫንስመንት ነው ይሄ የሚያሳየን ፉድ ፕሮዳክሽን ኤንድ ቢ ላይ ኮምፒውተር። አሁን በቴክኖሎጂ ይሄን ነው የሚያሳየን። ኦኬ ይሄ የፉድ የኛው የኮምፒውተር ማለት ነው። ሌላው ጋይስ በሚቀጥለው የምናየው ሴንትራል ፕሮብለምስ ኦፍ ኢኮኖሚ የሚል ይሆናል ማለት ነው። የዛሬው ክላስ ይህን ይመስል ነበረ። በድጋሚ ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። በሚቀጥለው ፓርት እስከምንገናኝ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባይ ባይ።